ሰላም ሰላም ቤተሰብ እንዴት ናችሁ? እንግዲህ ትንሽ ተጠፋፍተን ዛሬ ከች ብለናል። እንግዲህ ዛሬ ብዙ ጊዜ ፍሪጃችን መስራት የሚያቆምበት ወይም እንከን ከሚያጋጥሙበት መካከል አንዱ ነው የምነግራችሁ። አንደኛው ይሄኛው ቁጥር ታያችኋል። እንግዲህ ፍሪጅ የሚፈልገው ፓወር ይሄንን ነበረ። ቢያንስ ግን ከ150 እስከ 170 ቢሆን በጣም ጥሩ ሆነ። 170 ቢሆን ሴፍ ነው። ግን እንደምታዩት ከመብራት ኃይል የሚመጣው ፓወር ነው ይሄኛው ኢንፑት ይላል። ኢንፑቱ 136 137 ነው። ስለዚህ ስታብላይዘር የማትጠቀሙ ሰዎች በ137 120 አንዳንዴ እስከ 100 አሁን ቀን ላይ ብናይን በእርግጠኝነት እስከ 110 100 ምናምን የሚደርሰው። ስለዚህ የኃይል እጥረት ለፍሪጃችን ትልቅ ተጽዕኖ ያሳድራል ማለት ነው። ስለዚህ ይሄኛው ሊያደርገው ምንድን የሚችለው ነገር ምንድነው? ቀጭ የሚል ድምጽ ያሰማናል። እንዲያውም ኦል ሲሆኑ በጣም ጮሃሉ ሞተራቸው ግን አይቀዘቅዙም አንዳንዴ። ከዛው ደግሞ ሞተር በጣም እንዲግል ያደርግብናል። ያ ሆነ ማለት እንግዲህ የፍሪጃችን ጤንነት ወይም ሞተር በጣም ከፍተኛ የሆነ ሂት በሚያወጣበት ጊዜ የመቃጠል እድሉ በጣም ሰፊ ነው የሚሆነው። ምክንያቱም አንዳንዴ ሞተሩ በራሱ የሚያጠፋና የሚዘጋ ከፍተኛ የሆነ ሙቀት በሚሰራበት ሰዓት ኮምፕረሰሩ በጣም ስለሚሞቅ ያንን ለማሳረፍ ነው እንደዛ የሚያደርገው። ስለዚህ እዚህ በተቻለ መጠን ወይ ስታብላይዘር መጠቀም አሊያም ደግሞ ምን ታደርጋላችሁ፣ ነቅላችኋል ፓወር በማይኖርበት ሰዓት ነቅላችሁ ማስቀመጥ፣ አሊያም ቴርሞስታታችሁ አክቲቭ ከሆነ ደግሞ ያው መዝጋትም ትችላላችሁ። እዚህ ጋር መቀነሻ አለ ራሱ። አሁን ለምሳሌ ጠፍቷል። ሲጠፋ በማድረግ መታደግ አለባችሁ። ወይም ያው የፍሪጁ ጤንነት እንደተጠበቀ መሆን ይችላል ማለት ነው። ስለዚህ ትልቁ ሚና የሚጫወተው የኤሌክትሪክ ፓወር ነው ማለት ነው፣ ፍሪጃችን ረጅም ጊዜ እንዲያገለግለን። ከዛ ውጭ ግን ፍሪጁን አሁን ሳይነቅላችሁ በጣም ፍሪጅ እንደምታዩት ፓወር ስለሌለ ተነቅሎ ትንሽ ቆየት ብሏል እና በጣም ነው የሚሸተው። የሚገርባችሁ ነገር ምክንያቱም እንደው ፍሪጅ ስላልተለኮሰ ነው። በቃ የማይለኮስ ከሆነ ሽታ ያመጣል ማለት ነው። ከዛ ውጭ አሁን በጣም ትልቅ ፍሪጅ ነው እና ጸጥ አለብኝ ፍሪጅ እና ምንድነው የቼክ ሳደርገው የፍሪጇ ኦቨርሎዷ ተቃጥላለች እና የምጠቀመው ኦቨርሎድ ትልቅ ሳይዝ ነው። ቢያንስ 1/3 1/4 የሚባለው አሉ። 1/3 መሆን ያለበት እና 1/4 ነው ስከታሽ ቀጭ ብሎ ወደ ይጨሳሉ ማለት ነው። ስለዚህ አንዳንዴ ፍሪጅ ዘው ቀጭ ያለ ወይም ፍሪጅ በሞተር ኮምፕረሰር ቼክ በምታደርጉበት ሰዓት አስሬ ቀጭ ያለ የሚዘጋባችሁ ከሆነ ወዲያው የሚባችሁ ከሆነ የተወሰነ ሰዓት ሙቆ ከሆነ ትጥቡታላችሁ። አንድ ቀን ሊሆን ይችላል። ቢያንስ የሞቀው ኮምፕረሰር ወደ ቦታው እስኪመለስ የተወሰነ ሰዓት ካገኘችሁት በኋላ ወይም ቀዘቀዘ እርግጠኛ ስትሆኑ ከፍ ያለ ኦቨርሎድ ተጠቀሙ። በተለይ ክቧ ኦቨርሎድ በጣም ምርጥዬ ነች። እሷን ማግኘት ብትችሉ በጣም ደስ ይላል። እሷን እንግዲህ በመቀየር በቀላሉ ፊክስ ማድረግ ትችላላችሁ ኮምፕረሰሩን ከመቀየር። ምክንያቱም ትልልቅ ኮምፕረሰሮች ኦቨርሎዳቸው ትልቅ መሆን አለበት ኤሌክትሪክን መቋቋም የሚችል። በተለይ ደካማ ኤሌክትሪክ ከሆነ በጣም ደስ የማይሉ ነገሮች ነው ያሉት። ግን ያው ትልቅ ሌላው አድቫንቴጁ ትልቅ ኮምፕረሰር ያላቸው የበፊት ኮምፕረሰሮች በቀላሉ በመብራት አይጠቁ። አሁን ላይ ያሉት ግን ድንገት መብራት ወይ ጨምሮ ይመጣ ወይ ጄነሬተር ሳታጠፉ ብትለኩሱ የመቃጠልላቸው ከፍ ይላል። ይሄን ግን አንዴ ሳላጠፋ ጄነሬተር ስለኩስ ያጋጠመኝ ምንድነው ኦቨርሎዷን ተቃጠለች። እንግዲህ ዛሬ ቀለል ያለ መረጃ ነው ይዤላችሁ የመጣሁት። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ ላይክ አድርጉ። እንዲሁም ቪዲዮ ይጠቅማል ብላችሁ ካሰባችሁ ሼር ማድረግ እንዳትረሱ። ይመቻችሁ። ቻው ቻው።